አማርኛ ቋንቋ በመላ ሀገሪቱ የሚነገር በመሆኑ ለመላ ኢትዮጵያዊያን ህዝቦች መስተጋብር መጠናከር ሚናው ከፍተኛ ነው ሲሉ የቋንቋ ምሁራን ተናገሩ። ቋንቋን የፖለቲካ ትርጉም በመስጠት ብሔራዊ መግባባትን ለማላላት መሞከር ተገቢ አይደለም ሲሉም የቋንቋና የስነ ጽሑፍ ምሁራን ተናግረዋል። ጽዮን አበበ ምሁራኑን አነጋግራ ተከታዩን ዝርዝር ዘገባ አዘጋጅታለች። አጼ ቴድሮስ አማርኛን የመንግስት ቋንቋ ሲያደርጉት አለቃ ዘነብ ኢትዮጵያዊ የፍልስፍና መጽሐፍ በአማርኛ አከታትሎ ጻፉ። አጼ ዮሐንስም አማርኛን በመንግስት ቋንቋነቱ እንዲቀጥል አደረጉ። በአጼ ምኒልክ ዘመንም የበለጠ እንደተስፋፋ ታሪክ ያትታል። አማርኛ ቋንቋ በመላው ሀገሪቱ የሚነገር በመሆኑ ለኢትዮጵያ ህዝቦች መስተጋብር መጠናከር አስተዋጽኦ ከፍተኛ ነው ይላሉ የቋንቋ ምሁራን። ከተለያዩ የሀገሪቱ ቋንቋዎችም እየሰጠ እየተቀበለም ያደገ እንደሆነ በማስተዋወስ አማርኛ ነገዶችን ከነገዶች ብሔሮችን ከብሔሮች ሰዎችን ከሰዎች በማግባባት ትልቅ ሚና ተወጥቷል። ማህበረሰቡን ባንድ የማቆም ባንድ የማሳሰር በተለይ ደግሞ በንግድና በፖለቲካው ረገድ ከፍተኛ አስተዋጽኦ በማድረግ አሁን መናያትን ኢትዮጵያን ቅርጿን ፈጥሯል በያስባለሁ። አማርኛ ከተስፋፋባቸው አካባቢዎች የአማርኛ ተናጋሪዎች የሆኑ ሰዎች ቋንቋውን የበለጠ እንዲያድግ ደግሞ አግዘውታል። በአማርኛ ስነ ጽሑፍ አሁን አንቱ የሚባሉ ሰዎች ጥቂቶቹ በጣም ስመጥር የሆኑት በአማርኛ አፋቸውን ይፈቱ አይደሉ። ባሉ ግርማኑ ሰጅ፣ ጸጋዬ ገብረ መድኅን፣ ባህቱ እግዚአብሔር ከዚህ በላይ እነዚህ አግኝተዋል። የአማርኛ ስነ ጽሑፍ የሁሉንም የኢትዮጵያ ብሔር ብሔረሰቦች ታሪክ ለመጻፍ በማገዝ ሀገሪቱ ብዙ የስነ ጽሑፍ ሀብት እንዲኖራት አድርጓል ሲሉ የአማርኛ ቋንቋና ስነ ጽሑፍ ባለሙያዎች ይናገራሉ። ዛሬ ስለ አማራ ብቻ ለመጻፍ አይደለም አማርኛን የምታጠኙ ወይም የአማርኛ ስነ ጽሑፍ የምንመራመረው ወይም ስለ ሁሉም የኢትዮጵያ ብሔር ብሔረሰቦች ስለ ባህላቸው፣ ስለ ቋንቋቸው፣ ስለ ማንነታቸው የተጻፉ ነገሮች ከሌሎቹ የኢትዮጵያ ቋንቋዎች ይልቅ በአማርኛ ውስጥ ነው ያሉት እና ሀብት እንዲኖረውም አስችሎታል። አማርኛ ከሌለ ኦሮሞኛንም ትግረኛንም ማስተማር አይቻልም ብለው የደመደሙ አሁን ምሁራን አሉ፣ የቋንቋ ሳይንስ ምሁራን። ምክንያቱም አንዱ አንዱን ለማስተማር አጋዥ ነው፣ ደጋፊ ነው። እንደገና ደግሞ አብረው ረጅም ዘመን በመነገራቸው የተነሳ አንዱ ከአንዱ የተወራረሰ የተገናኘ በተለያየ ቅርጽ በዚህ በግዴታ በቃል መመሳሰል ሳይሆን በተለያየ አረፍተ ነገር መዋቅር የተለያዩ የሰዋሰው ህግጋቶች አሉና በብዙ መንገድ የተገናኘና አንድ የሆነ ቋንቋ ነው። ቋንቋን የፖለቲካ ትርጉም በመስጠት ያለውን ብሔራዊ መግባባት ለማላላት መሞከር የቋንቋን አስፈላጊነትና ባህሪ አለማወቅ ነው ይላሉ ባለሙያዎቹ። የብሔር ተኮር ከሆነው ፖለቲካ ውስጥ ስንመጣ እሰጥ አገባዎች ቋንቋውም ላይም ያርፋሉ፣ እያረፉም እናያለን በተለያዩ መገናኛ ብዙሃን። በመሰረቱ እውነት እንነጋገር ከተባለ አማርኛ ከዚህ በፊት የነበሩ መንግስታትንም ይሁን አስተዳደሮች ስለፈለጉት እሱን እናሳድገው ብለው አስበው አይደለም፣ እሱ በራሱ መንገድ ህዝብ ውስጥ ስለገባ ነው እነሱ አማራጭ ስለሌላቸው የተገለገሉበት። ምናልባት ዘመናዊ ትምህርት ከተጀመረበት ጊዜ ጀምሮ በትምህርት ስርዓቱ ውስጥ የአማርኛ ማስተማሪያ ቋንቋ መሆኑ ብቻ ነው ወደዛ ውስጥ ያመጣን እንጂ የህዝብ ቋንቋ ነው። ያስፋፋውም ህዝብ ነው። እዚህ ያደረሰውም ህዝብ ነው። አሁንም የህዝብ ቋንቋ ነው። ሰዎች አማርኛን እንዳይሉ እንዳይናገሩ ኢትዮጵያን ለመጉዳት ይህን ማድረግ አለብን ብሎ ስለሚያስቡ እንግዲህ በተለያየ መጽሐፍት የተጻፈና የቀረበ ጉዳይ ነው እና ይሄ ነው እንግዲህ አማርኛ ባይኖር የአሁኗን ኢትዮጵያ ማግኘት ከባድ ነው። አማርኛ የመጨቆኛ መሳሪያ፣ አማርኛ እንደዛ አይነት ስሜቶች በየመገናኛ ብዙሃኑ ሲንጸባረቁ እናያለን። ይሄ የቋንቋን ባህሪ ያለማወቅም ይመስለኛል። ማንም ህብረተሰብ ቋንቋን ቋንቋ ስለሆነ ብቻ አይፈልገውም። በቋንቋው የሚያገኘው ጠቀሜታ ስለሚኖር ነው። ቋንቋው ህይወቱን ስለሚያቀልለት ነው። ስለዚህ አማርኛ መናገር ወይም በአማርኛ ማወቅ ኢትዮጵያ ውስጥ ለመኖር ህይወትን ያቀላል። ሁሉም አገር የራሱ የሆነ ብሔራዊ ቋንቋ አለው። የራሱ የሆነ መግባቢያ ቋንቋ ስላለው አንድ አገር ለመስራት የጠቀመን አማርኛ ነው። በዓለም ላይም ከ6000 በላይ ቋንቋዎች አሉ። የአንድ ቋንቋ ተናጋሪ መሆን በተፈጥሮ የሚሰጥ ሲሆን የተለያዩ ቋንቋዎችን ማወቅ በተሻለ ዓለምን ለመረዳት እንደሚያግዝ ባለሙያዎች ይጠቅሳሉ። በኢትዮጵያ ያሉ ቋንቋዎችም ተናጋሪዎች በሚያደርጉት መስተጋብር የተዛመዱ ናቸው።